ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ ቤተሰቦቻችን እንደምን አድራችሁልናል ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መተናል ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል እናንተም ሐሳብ አስተያየታችሁን ኮሜንት ቦክስ ላይ ያሳፈራችሁልን ቪዲዮአችንንም ላይክ ያደረጋችሁ ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው መረጃዎቹን ወደናንተ ያደረስኩም መቆየው ደግሞ ፎአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው ለቻናላችን አዲስ የሆናችሁ ሰብስክራይብ እንድታደርጉ በአክብሮት እጠይቃለሁ በዛሬው ፕሮግራማችን እንግዲህ ከሀገር ውስጥ አቡበከር ናስር በሁለት ትላልቅ የደቡብ አፍሪካ ክለቦች እየተፈለገ ይገኛል እና ማናቸው የሚለውን የምንገልጽላችሁ ነው የሚሆነው ወደ ውጪ ደግሞ ሻገር ብለን ትላንትና ተወዳጆቹ ሊጎች ቀጥለው ተደርገዋል ትላንትና ማንቸስተር ዩናይትድ ሽንፈት ገጥሞታል በትላንትናው ጨዋታ ላይ እንግዲህ በተከላካይ መስመሩ ላይ ከፍተኛ ክፍተት እንደነበረበት ታይቷል ማንቸስተር ዩናይትድ ከዚህ በተጨማሪም ደግሞ የግብ ድሎችንም መፍጠር አልቻለም ትልልቅ ተጫዋቾችን የያዘ ቡድን ነው ነገር ግን የግብ ድሎችንም መፍጠር አልቻለም በተለይ ግን የተከላካይ ስፍራው ክፍተቱ በጉልህ የታየ ነበር ትላንትና የማንቸስተር ዩናይትድ ደጋፊዎች እንግዲህ ስለ ትላንትናው ጨዋታ ሐሳባችሁን ልታካፍሉን ትችላላችሁ በቀጥታ እንግዲህ ወደ ስፖርታዊ መረጃዎቻችን ነው እናልፈው ከሀገር ውስጥ መረጃዎቻችን ስንጀምር የደቡብ አፍሪካ ሁለት ታላላቅ ቡድኖች የአቡበከር ናስር ፈላጊ ሆነው ብቅ ብለዋል እንግዲህ በደቡብ አፍሪካ እግርኳስ ትልልቅ ስም ያላቸው ናቸው ካይዘር ቺፍስ እና ኦርላንዶ ፓይሬትስ የአቡበከር ናስር ፈላጊ ክለቦች እንደሆኑ እንግዲህ ካፍ ኦንላይን ይዞት የወጣው መረጃ ያሳያል ከአቡበከር ናስር በተጨማሪም ደግሞ የዋሊያዎቹ አማካይ ሱራፌል ዳኛቸውና አማኑኤል ገብረ ሚካኤልም በደቡብ አፍሪካ ክለቦች እየተፈለጉ የሚገኙ የኢትዮጵያ ብሔራዊ ቡድን ተጫዋቾች እንደሆኑ ነው እየተገለጸ የሚገኘው የቤትኪንግ የኢትዮጵያ ፕሪሚየር ሊግ ዛሬ ጀምራል የሰዓት ለውጥም እንደተደረገበት ተገልጿል በዛሬው ዕለት በደማቅ ሁኔታ እንደሚጀምር የሚጠበቀው የቤትኪንግ የኢትዮጵያ ፕሪሚየር ሊግ የሰዓት ለውጥ መደረጉ ነው እየተገለጸ የሚገኘው ይህንንም ተከትሎ እንግዲህ አስቀድሞ 9 ሰዓት ሊካሄድ የነበሩ ጨዋታዎች ወደ 8 ሰዓት እንዲሁም ደግሞ ምሽት 1 ሰዓት ላይ የሚደረጉ የነበሩ ጨዋታዎች 12 ሰዓት ላይ በጊዜያዊነት ነው እንደተዘዋወሩ እየተገለጸ የሚገኘው ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ ስናመራ የአውሮፓ ታላላቅ ሊጎች ትላንትና ቀጥለው ተደርገዋል በእንግሊዝ ፕሪሚየር ሊግ ትላንትና እንግዲህ በርከት ያሉ ጨዋታዎች ተደርገዋል ቅድሚያ የተደረገው እንግዲህ የመርሲሳይዱ ክለብ ሊቨርፑል እና ዋትፈርድ ያደረጉት ጨዋታ ነው የመርሲሳይዱ ክለብ ሊቨርፑል በውጤት ማውጣት ውስጥ የሚገኙትን ዋትፎርዶችን በሮበርቶ ፊርሚኖ ሃትሪክ ታግዘው 5-0 በሆነ ውጤት ማሸነፍ ችሏል በጨዋታው ላይ ሮበርቶ ፊርሚኖ 3 ግቦችን ከማስቆጠሩም በላይ ሙሐመድ ሳላህ አንድ ጎል እንዲሁም ደግሞ ሳዲዮ ማኔም ቀሪዋን አንድ ጎል ያስቆጠሩ ተጫዋቾች ናቸው ሮበርቶ ፊርሚኖ በፕሪሚየር ሊጉ እንግዲህ ሁለተኛ ሃትሪኩን ነው በሊቨርፑል ቤት መስራት የቻለው በትላንትናው ጨዋታ ላይ 3 ጎሎችን እንዲሁም ደግሞ ሳላህ ደግሞ አንድ እንዲሁም ሳዲዮ ማኔም ለሊቨርፑል የማሸነፊያ ግቦቹን ያስቆጠሩ ተጫዋቾች ናቸው ሙሐመድ ሳላህ በውድድር አመቱ ባደረጋቸው 8 ጨዋታዎች በ11 ጎሎች ላይ ቀጥተኛ ተሳትፎ ማድረግ ችሏል ይህ ግብጻዊ ኮከብ እንግዲህ በዘንድሮ የእንግሊዝ ፕሪሚየር ሊግ ደማቅ እንቅስቃሴን እያደረገ ነው የሚገኘው ድንቅ እንቅስቃሴንም ነው ያሳለፈ የሚገኘው አዲሱ የዋትፎርድ አለቃ የሆኑት ክላውዲዮ ራይኒሪ የመጀመሪያ ጨዋታቸውን በሽፈንት ለመጀመር ተገድዷል ሙሐመድ ሳላህ 7 ጎሎችን ሲያስቆጥር 4 ለግብ የሆኑ ኳሶችን በዘንድሮ የእንግሊዝ ፕሪሚየር ሊግ አመቻችቶ ማቀበል ችሏል ሮበርቶ ፊርሚኖ ባለፉት በሁሉም መድረክ ባደረጋቸው ጨዋታዎች ያገባቸው 11 ጎሎች ከሜዳ ውጪ በተደረጉ መርሃ ግብሮች የተቆጠሩ ናቸው የሊቨርፑሉ ደግሞ ጄምስ ሚልነር በ18 ተከታታይ የእንግሊዝ ፕሪሚየር ሊግ የውድድር አመታት ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል ሙሐመድ ሳላህ በሊጉ 104 ጎሎችን ማስቆጠር የቻለ ቀዳሚው ተጫዋች ሲሆን የዲዴ ድሮግባንም ሪከርድ መጋራት ነው የቻለው ትላንትና እንግዲህ የመጀመሪያውን ጎል ያስቆጠረው ሳዲዮ ማኔ ነበር አዲስ ታሪክም ጽፏል ሴኔጋላዊው የሊቨርፑል ኮከብ 100ኛ የሊጉን ጎል ሲያስቆጠር ከዲዴ ድሮግባና ከሙሐመድ ሳላህ 104 ግቦች ቀጥሎ እንግዲህ ሶስተኛው አፍሪካዊ ተጫዋች መሆን ነው የቻለው በትላንትናው ጨዋታ ላይ በሁሉም ውድድሮች ላይ እንግዲህ ለሊቨርፑል ከሜዳ ውጪ በተከታታይ 7 ጨዋታዎች ግብ በማስቆጠር የመጀመሪያው የእንግሊዝ ቡድንም መሆን ችሏል ትላንትና ሳዲዮ ማኔ 100ኛ የሊጉን ጎል ሲያስቆጠር ምንም አይነት የፍጹም ቅጣት ምት እንዳላስቆጠረም ነው የተገለጸ የሚገኘው ሙሐመድ ሳላህ በተከታታይ 8 ጨዋታዎች ላይ ለሊቨርፑል ግብ በማስቆጠር የዳንኤል ስተሪጅን ክብረ ወሰን እንግዲህ በቀያየቹ ቤት ለመጋራትም ችሏል በቀጣይ የሚያስቆጥር ከሆነ ደግሞ ማሻሻል የሚችልበት እድልም አለው
ማንቸስተር ዩናይትድ 11 ሰዓት ላይ በተደረገ ጨዋታ በሌስተር ሲቲ በኪንግ ፓወር ስቴዲየም 4-2 በሆነ ውጤት ተሸነፈዋል። ለሌስተር ሲቲ ዩሪ ተልማንስ ሶዮቹ ጂሚ ቫርዲ እና ፓስተን ዳካ ናቸው ግቦቹን ያስቆጠሩት። ለማንቸስተር ዩናይትድ ሁለቱን ግቦች ያስቆጠሩት እንግዲህ ሜይሰን ግሪንውድ እና ማርከስ ራሽፎርድ ናቸው። በትላንትናው ጨዋታ ላይ ማንቸስተር ዩናይትዶች በተከላካይ ስፍራ ላይ በተለይም ክፍተት እንዳለባቸው ተለይቷል። ትላንትና በደንብ ሲታይ የነበረ ጉዳይ ነው። እንዲሁም ደግሞ የጎል እድሎችንም የመፍጠር እድል ችግር እንደነበረበት ነው የተስተዋለው። ሜሰን ግሪንውድ ያስቆጠረው ጎል በግሉ ባደረገው ጥረት ከፔናልቲ ቦክስ ውጭ አክርሮ በመታው ኳስ ያስቆጠረው ጎል ነው። ማርከስ ራሽፎርድም እንዲያስቆጠረው የሆነው እንግዲህ ቪክተር ሊንድሎፍ ከተከላካይ ስፍራ ላይ የተመታለትን ኳስ ነው ማርከስ ራሽፎርድም ግብ ማስቆጠር የቻለው። ማንቸስተር ዩናይትዶች እንግዲህ ሽንፈት ገጥሟቸዋል። በኪንግ ፓወር በተካሄደው የሌስተር ሲቲ እና የማንቸስተር ዩናይትድ ጨዋታ ብዙ ግቦች ታጅቦ እንግዲህ ቀበሮቹን ሌስተር ሲቲዎች አሸናፊ አድርጎ የቀያይ ሰይጣኖቹን ከሜዳ ውጭ ያለመሸነፍ ሪከርድም ገጥቷል። በትላንትናው ጨዋታ ላይ ከሽንፈቱ በኋላ ፖል ላቤሌ ፖግባ ስቴቱን ሰጥቷል። ችግሩ ምን እንደሆነ አላገኘነውም። ችግሩን ማግኘትና መፍትሄ መስጠት ያሻል። በትላንትናው ጨዋታ ግን መሸነፍ ይገባናል ሲል ነው ሐሳቡን የሰጠው ከጨዋታው በኋላ። ዛሬ በተጫወት ነው እንደታየው እንግዲህ አይነት ችግር አሁን የመጣ ሳይሆን የቆየና መፍትሄ ያልተገኘለት ችግር ነው ሲል ሐሳቡን ሰጥቷል ፖል ፖግባ። ጆን ማጊን የአስቶን ቪላው አማካይ እንግዲህ ትላንትና ከቮልቭስ ጋር በነበረው ጨዋታ ላይ ግብ አስቆጥሮ ለግብ የሚሆን ኳስ አመቻችቶ በእግር ኳስ ሕይወቱ ለሁለተኛ ጊዜ ማቀበል ችሏል። ከናሲ 2014 በኋላ ዳኒ ኢንግልስ 54 እንግዲህ የእንግሊዝ ፕሪምየር ሊግ ግቦችን ማስቆጠር ችሏል። በዛ ጊዜ ውስጥ እንግዲህ ሃሪኬን፣ ጄሚ ቫርዲ እና ራሂም ስተርሊንግ ብቻ ናቸው ከሱ የተሻለ ግብ ማስቆጠር የቻሉ። ትላንትና የተደረጉ ውጤቶችን እንግዲህ ለመግለጽ ያክል ማንቸስተር ሲቲ በሜዳው ኢቲሃድ ስቴዲየም በርንሌን አስተናግዶ 2-0 በሆነ ውጤት ማሸነፍ ችሏል። በርናርዶ ሲልቫና ኬቨን ዴብሪያን ለማንቸስተር ሲቲ ሁለቱን ግቦች ያስቆጠሩ ተጫዋቾች ናቸው። ሳውዝሃምተን በሜዳው ሴንት ሜሪ ሊድስ ዩናይትድን አስተናግዶ 1-0 በሆነ ውጤት አሸንፏል። እንዲሁም ደግሞ በቪላ ፓርክ የተደረገው የአስቶን ቪላና የወልቭስ ጨዋታ እንግዲህ አስቶን ቪላዎች ይህንን ጨዋታ 2-0 ሲመሩ ነበር። ነገር ግን ወልቭሶች ከ80ኛው ደቂቃ በኋላ ባስቆጠሯቸው 3 ጎሎች 3-2 በሆነ ውጤት አሸንፈው መውጣት ችለዋል። ኖርዊች እና ብራይተን 0-0 በሆነ ውጤት ነው ጨዋታቸውን ያጠናቀቁት። ቼልሲዎችም ትላንትና ድል ቀንቷቸዋል። ሰማያዊዎቹ ቼልሲዎች በብሬንትፎርድ ኮሚኒቲ ስቴዲየም እንግዲህ ግሪፈን ፓርክ ላይ በቺልዌል ብቸኛ ጎል እና በኤድዋርዶ ሜንዲ አስደናቂ የግብ ጠባቂነት ክህሎት እንግዲህ ታግዘው ትላንትና ማሸነፍ ችለዋል። ሴኔጋላዊው የቼልሲው ግብ ጠባቂ ኤድዋርዶ ሜንዲ በተደጋጋሚ እንግዲህ ከብሬንትፎርዶች ሲሰነዘር የነበረውን እንግዲህ ጥቃት በመመከት ሰማያዊዎቹ ሙሉ 3 ነጥብ ይዘው እንዲወጡ ከፍተኛ ተጋድሎን አድርጓል። ትናንትና በነበረው ጨዋታ ላይ በመጨረሻዎቹ 3 የፕሪምየር ሊግ ጨዋታዎች ላይም ቤን ቺልዌል ለሰማያዊዎቹ 3 ግቦችን ማስቆጠር ችሏል። ቼልሲ የመጀመሪያ የለንደን ቡድን በመሆን የከተማ ባላንጣዎቹን በተከታታይ 7 የሜዳ ጨዋታዎች ማሸነፍም ችሏል። በትላንትናው ጨዋታ ላይ እንግዲህ ብሬንትፎርድን 1-0 በሆነ ውጤት ነው ማሸነፍ የቻሉት። ወደ ሌሎች ሊጎች ስናልፍ በጣሊያን ሴሪኤ ትላንትና 2 ጨዋታዎች ተደርገዋል። ላዚዮ ኢንተር ሚላንን 3-1 በሆነ ውጤት ማሸነፍ ችሏል። ኤሲ ሚላን ደግሞ በሳንሲሮ ጁሴፔ ሜዛ ቬሮናን አስተናግዶ 3-2 ማሸነፍ ችሏል። በስፓኒሽ ላሊጋ ሌቫንቴና ሄታፌ 0-0 ሲለያዩ፣ ሪያል ሶሴዳድ ደግሞ ማዮርካን 1-0 በማሸነፍ እንግዲህ ነጥቡን ከፍ ማድረግ ችሏል። በጀርመን ቡንደስሊጋ ቦሪሲያ ዶርትሙንድ ትላንትና ድል ቀንቶታል። ሜንዝን 3-1 በሆነ ውጤት ነው ያሸነፈው። አይንትራክ ፍራንክፈርት በሆፌኒየም 2-1 ተሸንፏል። ኡኒየን በርሊን ደግሞ ቮልስበርግን 2-0፣ ፍራይበርግና አርቢ ላይፕዚግ 1-1 እንዲሁም ደግሞ ቦሪሲያ ሞንቼንግላድባህና ስቱትጋርትም በተመሳሳይ 1-1 በሆነ ውጤት ጨዋታቸውን አጠናቀዋል። በፍሬንች ሊጋ ክሌሞንት ሊልን 1-0 ሲያሸንፍ፣ ኦሎምፒክ ሊዮን ደግሞ ሞናኮን 2-0 በሆነ ውጤት ማሸነፍ ችለዋል። ተወዳጆቹ የአውሮፓ ሊጎች ዛሬም ቀጥለው ይደረጋሉ። በእንግሊዝ ፕሪምየር ሊግ ዛሬ 2 ጨዋታዎች ነው የሚደረጉት። ቀን 10 ሰዓት ላይ ኤቨርተን በሜዳው ጉዲሰን ፓርክ ከዌስትሃም ዩናይትድ ጋር የሚጫወት ይሆናል። እንዲሁም ደግሞ 12 ሰዓት ከ30 ላይ ኒውካስትል ዩናይትድ በሴንት ጄምስ ፓርክ ከቶትናም ሆትስፐርስ ጋር ጨዋታቸውን የሚያደርጉ ይሆናል። በጣሊያን ሴሪኤም ጨዋታዎች ይደረጋሉ። ቀን 7 ሰዓት ከ30 ላይ ካግሊያሪ ከሳምፕዶሪያ ጨዋታቸውን ሲያደርጉ፣ 10 ሰዓት ላይ ኢምፖሊ ከአታላንታ፣ ዤኖዋ ከሳሶሎ፣ ዩዲኒዜ ከቦሎኛ ጋር ጨዋታቸውን ያደርጋሉ። ምሽት 1 ሰዓት ላይ ናፖሊ ከቶሪኖ፣ እንዲሁ ደግሞ ምሽት 3 ሰዓት ከ45 ላይ በቱሪን
ዩቬንቱስ ከሮማ ጋር ዛሬ ጨዋታቸውን ያደርጋሉ። በስፔን ላሊጋም ዛሬ አራት ጨዋታዎች ይደረጋሉ። 9 ሰዓት ላይ ሪዮ ቫልካኖ ከኤልቼ፣ 11 ሰዓት ከ15 ላይ ሴልታ ቪጎ ከሲቪያ፣ እንዲሁም ደግሞ ምሽት 1 ሰዓት ከ30 ላይ ቪያሪያል ከኦሳሱና ጋር ጨዋታቸውን ሲያደርጉ በኢስታዲዮ ካምፕ ኑ ምሽት 4 ሰዓት ላይ ባርሴሎና ከቫሌንሲያ ጋር ዛሬ ጨዋታቸውን የሚያደርጉ ይሆናል። በጀርመን ቡንደስሊጋ ቀን 10 ሰዓት ከ30 ላይ ባየር ሌቨርኩሰን ከባየር ሚዩኒክ ጨዋታቸውን ያደርጋሉ። ምሽት 12 ሰዓት ከ30 ላይ ደግሞ ኦግስቡርግ ከአርሜኒያ ቤልፊልድ ጋር ዛሬ በጀርመን ቡንደስሊጋ የሚደረጉ ጨዋታዎች ናቸው። የፍሬንች ሊግ ጨዋታዎች ዛሬም ቀጥለው ይደረጋሉ። ትሮይስ ከኒስ፣ ቦርዶ ከናንትስ፣ ብሬስት ከሬምስ፣ ሜትስ ከሬንስ፣ ስትራስቡርግ ከሴንቲቲየን፣ ሞምፔሌ ከሌንስ፣ እንዲሁም ደግሞ ኦሎምፒክ ደ ማርሴ ከሎሪዮ ጋር ዛሬ ጨዋታቸውን የሚያደርጉ ይሆናል። ወደ ሌሎች አጫጭር ስፖርታዊ መረጃዎቻችን ስናልፍ የዘንድሮ ባሎንዶር እንግዲህ በበርካቶች በጉጉት እየተጠበቀ ይገኛል። የቀድሞ የማንቸስተር ዩናይትድ ተጫዋች ፓትሪስ ኤቭራ ሀሳቡን ሰጥቷል። ባሎንዶር ሜሲ ማሸነፉ ሰልችቶናል። በማንቸስተር ዩናይትድ ቤት አልፎም እንግዲህ በዩቬንቱስም ስኬታማ ጊዜን ያሳልፈው የግራ መስመር ተጫዋቹ ፓትሪስ ኤቭራ ስለ ባሎንዶር አሸናፊዎች እንግዲህ ሀሳቡን ሰጥቷል። በእኔ አስተያየት የዘንድሮ ባሎንዶር ለንጎሎ ኮንቴ ወይም ደግሞ ለጆርጂኒዮ ለአንዳቸው መሰጠት እንዳለበት ነው እየገለጸ የሚገኘው። ለሜሲ መሰጠቱ ያሰለቻል። ባለፈው ዓመት ምን አሸንፏል? ኮፓ አሜሪካ ልንን እንችላለን። ከባርሴሎና ጋር ግን ምንም አይነት ነገር አላደረገም ሲል በጥያቄ እንግዲህ ሀሳቡን መስጠቱ ነው እየተገለጸ የሚገኘው። ዳኒ አልቬዝ ወደ ባርሴሎና መመለስ ይፈልጋል እየተባለ ይገኛል። የቀድሞ የባርሴሎና ስኬታማ የቀኝ መስመር ተጫዋች ዳኒ አልቬዝ ወደ ባርሴሎና መመለስ እንደሚፈልግ ተሰምቷል። ዳኒ አልቬዝ እንግዲህ በባርሴሎና ዳግም ተመልሶ ለመጫወት ፈቃደኝነቱን ለክለቡ ሲያሳውቅ የክለቡን ውሳኔ በመጠባበቅ ላይ መሆኑ ነው እየተገለጸ የሚገኘው። ፓትሪስ ቪየራ የቀድሞ ክለቡን በተቃራኒው የሚገጥም አራተኛው ተጫዋች ይሆናል። እንግዲህ ፈረንሳዊ የክሪስታል ፓላስ አሰልጣኝ ፓትሪክ ቪየራ ነገ ሰኞ እንግዲህ በተጫዋችነት ዘመኑ አንጸባራቂ ጊዜን ያሳለፈበትን ክለብ አርሰናልን በተቃራኒው የሚገጥም ይሆናል። የቀድሞ አማካኝ እንግዲህ በፈረንሳዊው የቀድሞ የክለቡ አለቃ አርሰን ቬንገር ስር ከ1996 እስከ 2005 በነበረው የ9 ዓመት የክለቡ ቆይታ 3 የፕሪምየር ሊግ እና 4 የኤፍኤ ካፕ ዋንጫዎችን ማንሳት ችሎ ነበር። የ45 ዓመቱ ጎልማሳ እንግዲህ 279 የፕሪምየር ሊግ ጨዋታዎችን ለመድፈኞቹ ማድረግ መቻሉ አይዘነጋም። ፓትሪስ ቪየራ እንግዲህ በተጫዋችነት ክለቡን አገልግሎ በተቃራኒው በአሰልጣኝነት ቡድኑን የገጠመ አራተኛውም ሰውም ይሆናል። ከዚህ ቀደም እንግዲህ ዴቪድ ኦሌሬ፣ ቶኒ አዳምስ እና ሬሚ ጋርዲ ተመሳሳይ እጣ የገጠማቸው ተጫዋቾች ነበሩ። ፓትሪስ ቪየራ ደግሞ አራተኛው ተጫዋች ይሆናል ተብሏል። የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነበር። ለቻናላችን አዲስ የሆናችሁ ሰብስክራይብ እንዲሁም የደወል ምልክቷን በመጫን የቤተሰባችን አባል እንድትሆኑ በአክብሮት እንጋብዛለን። ቪዲዮችንንም ከወደዳችሁ ላይክ ማድረጋችሁን አትርሱ። ይህን አድርጉ፣ ይህን ጨምሮ የምትሉትንም ኮሜንት ቦክስ ላይ ልታጋሩን ትችላላችሁ። ሀገራችንን ሰላም ያደርግልን ሁሌ